ህፃኔ በላይ እንደዚህ አይነት አሰቃቂ ጾታዊ ጥቃት ፈጽሞ ህይወቷ እንዳልፍ ያደረገው ግለሰብ ከማረሚያ ቤት አምልጦ እንደነበረ ታውቋል። ፓስፖርትም ተሰርቶ አልቆለት አሁን ወደ ውጭ ሊወጣ እንደሆነ እየተነገረ ይገኛል። ፓስፖርት ተዘጋጅቶለታል፣ ወጦ ሊሄድ ማለት ነው። ይሄ ሁሉ መረጃ አለ። የስቅላት ህግ ያስፈልጋል እኮ እዚህ ሀገር። ድምፃችን ይደርስ The story of heaven, a seven-year-old atheist. ቶችና ማህበራዊ ጉዳይ ሚኒስቴር በህፃን ይህ በመስሉ ላይ የምትመለከቱት ግለሰብ ሌላው ግን ብዙዎቹን ያስቆጣው የዳኞች ጉዳይ ነው። የአማራ ክልል ዳኞች ማህበር የህፃን ሄቨንን ጉዳይ አስመልክቶ ያልተጠበቀና ጭራሽ ያልታሰበ መግለጫ ወጣ። በነገራችን ላይ በህፃን ሄቨን ጉዳይ እያሰማን ያለነው ድምፅ ፍሬ እያመጣ ነው፣ ለውጥ እያመጣ ነው። መንግስትም የራሱን የሆነ አቅጣጫ እየሰጠ ነው። ከዛ በፊት ግን ፍትህ አያስፈልግም የሚለው ወንድማችን ፍትህ ፍትህ እያላችሁ አታለቃቅሱ። ፍትህ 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 እስከ ዛሬ ድረስ ፍትህ ብላችሁ ጨዋችሁ ሰማናችሁም እኮ። የትኛው ሰው ነው ለእናንተ የትኛው ሲስተም ነው ለእናንተ ፍትህ ሲሰጣችሁ አይታችሁ የምታውቁት? ሁሉም ሴት መማር ያለበት ሁሉም ሴት ከጭንቅላቱ ጀርባ ማስቀመጥ ያለበትን ሜንታሊቲ አሁን ሰጣችኋለሁ። እህቶቻችሁ ሁሉ እንደሚያዩት አረጋግጡልኝ እባካችሁ። ማርያን ባችሚር ትባላለች እቺ ሴት። የልጇን ደፋሪ በፍርድ ቤት ውስጥ ጥይት ድብና አድርጋ አጠጥታ እዛው እጇን የሰጠች ሴት ነው። ዛሬ ድረስ እኮ አለቀሳችሁ፣ አዘናችሁ። አሁን የበቀል ሰዓት ነው። አሁን የቁጣ ሰዓት ነው። አሁን የንዴት ሰዓት ነው። የአጸፋ ምላሽ ጊዜ ነው። አሁን ከባድ እኮ ነው ጋይስ፣ የእውነት በጣም ከባድ እኮ ነው። ከዛ በተረፈ በትናንትናው ዕለት የተለያዩ መፈክሮች ተሰምተዋል፣ የተለያዩ ድምፆችም ተስተጋብተዋል። ድምፃችን ይደረስ። የክልል ፍርድ ቤት ለፌዴራል ፍርድ ቤት ያስረክብ። የፌዴራል ፍርድ ቤት ሞት ይወስን። ክብርት ፕሬዚዳንት ይፈርሙ። አዎ ድምፃችን ይደመጥ። የህፃን ሄቨን እኛ ጋር የቀረው ሰቆቋ መከሯዋ ነው። እሷ የለችም፣ ገዳይዋ ግን ተመችቶት በእስር ላይ ነው ያለው። ይህንን ነገር በፍጹም ልንታገሰው አንችልም። ይብቃ የምንለው ጉዳይ ነው። ህፃን ሄቨን የብዙዎች ሞት ማሳያ ናት። እስከ ዛሬ ድረስ በግፍ የተገደሉ፣ በግፍ የተደፈሩ፣ በግፍ የሞቱ ህፃናት ማሳያ። ስለዚህ በምንም አይነት ሁኔታ የህፃን ሄቨን ቤተሰቦች፣ እናት አባት ሊታወቁ አይገባም። ይህን ድርጊት የፈጸመው ይህንን የህፃኗን ሰቆቃ ሞት ያደረሰው ግለሰብ ሊገደልና መቀጣጫ ሊሆን ይገባዋል። ይህንን ነው ልንላችሁ የምንችለው። እባካችሁ የህፃናት መደፈር፣ የህፃናት ሞት፣ የሴቶች ጥቃት ይቁም። ለማንኛውም ከዚህ ድምፅ በኋላ ዓለም በሙሉ እያስተጋባው ይገኛል ጉዳዩን። የዓለም ሚዲያዎችም የተነጋገሩበት ይገኛሉ። ላ ደረሱ ሞት ልብ ነካል። በጣም አዝኛለሁ። የኢትዮጵያ ወንዶች ዝም አትባሉ። ፍትህ ለሄቨን ኦዮ ይሙት። ያው እንግዲህ በተጎላደፈ አማርኛም ቢሆን ለዚች ህፃን ድምፅ ሆኗል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። This is a special video for a child named Heaven. He was 7 years old. እንግዲህ ብዙዎቹ ለህፃን ሄቨን ፍትህ እየጠየቁ ይገኛሉ፣ ከኢትዮጵያ ውጭ ያሉ ዜጎች ማለት ነው። የእነዚህ ሰዎች እንቅስቃሴ አሁን የተወሰነ ለውጥ ያመጣል ብዬ አስባለሁ። All eyes on heaven, the story of heaven, a 7-year-old Ethiopian girl who was brutally raped and killed, has broken the hearts of many. ብቻ ምን አለፋችሁ የዓለም ሚዲያዎች አሁን እየተነጋገሩበት ይገኛል። ያስተጋባ ነው ድምፅ ለውጥ እያመጣ ነው ማለት ይሄ ነው። የስቅላት ህግ ያስፈልጋል እኮ እዚህ ሀገር። በአደባባይ መሰቀልን ያስፈልጋል እዚህ ሀገር። ዘረኝነት ጥንብናት እስከዚህ ድረስ የረከሰ ነው። በሞት የሚቀጣ ህግ ሀገሪቱ ሊኖራት ይገባል። የተፈጥሮዋ እድገት በቅጡ ማሰብ የማትችል ህፃንን የደፈረ አንድ ጉብል 6 ዓመት ታስሮ ስፖርት ሲሰራ ከርሞ ይወጣል እስር ቤት። ይገርማቸዋል። ስለዚህ ገዳዮች ትክክለኛውን ፍርድ ማግኘት አለባቸው የሚል አጠር ያለ መልእክት ነው። ሌላው እንግዲህ እስከ ዛሬ ድረስ ዝም ብሎ የነበረው የመንግስት ሚዲያ አሁን መንቀሳቀስ ጀምሯል። የሴቶችና ማህበራዊ ጉዳይ ሚኒስቴር በህፃናት መብት ጥበቃ ላይ በተለየ መልኩም የፖሊሲ አቅጣጫዎች እንዲቀመጡና የአሰራር ስርዓት በመዘርጋት የሚፈጸሙ ጥቃቶች የሚመዘገቡበትና ተገቢ የሆነ ሁሉን አቀፍ አገልግሎት እንዲያገኙ፣ የህፃናት የመረጃ አያያዝ ስርዓት እንዲዘረጋና የቅንጅት ስራዎች እንዲጠናከሩ እየተደረገ ነው። በአሁኑ ወቅት በአሰቃቂ ሁኔታ የተገደለችውን ህፃን ሄቨን በተመለከተ ለደረሰው ዘግናኝ የሆነ ኢሰብአዊ ወንጀል በተመለከተ ሚኒስቴር መስሪያ ቤቱ የተሰማውን ሀዘን እየገለጸ ይህን አይነት የህፃናት ጥቃት በጽኑ ያወግዛል። በተፈጸመ ወንጀል ዙሪያ የተሰጠውን ውሳኔ አስመልክቶ
ይግባይ ለመጠየቅ የሚከረበትና አግባብ ትክክል ባለመሆኑ ከፍታ አካላትና ከመለከታቸው ባለሻ አካላት ጋር በመቀናጀት የምንሰራበትና የምንከታተለው ጉዳይ እንደሆነም እንገልጻለን ብሏል የሴቶችና ማህበራዊ ጉዳይ ሚኒስቴር። ጉዳዩን ሲሪየስ በሆነ መልኩ እንመለከተዋለን፣ የልጅቱ አደምም በከንቱ ፈሶ አይቀርም፣ የሆነ ለውጥ እናመጣለን የሚል ንግግር ነው እንግዲህ የተናገሩ። ያው ሙሉን ኢቢሲ ላይ ገብታችሁ መከታተል ትችላላችሁ። ሌላው ቀስ እያሉ ትክክለኛ መረጃዎች እየወጡ ይገኛሉ። አሁን ደግሞ ከመሸ አንድ ጨካኝ ዶክተር እየተዋወቀ ይገኛል። ሰላም ጤና ይስጥልኝ ውድ ኢትዮጵያውያን እንደምን አላችሁ? ይህ በመስሉ ላይ የምትመለከቱት ግለሰብ የህክምና ባለሙያ ነው። የህፃን ሄቨንን ፍትህ ለማዛባት የህክምና ማስረጃዎች ወደ ፍትህ እንዳይቀርቡ በማድበስበስ ወንጀል የሰራ ግለሰብ ነው። እንዲህ አይነት ኃላፊነት የማይሰማቸውን ግለሰቦች ከመያቸው ላይ እንዲነሱ ለማህበረሰቡ ሸክም ስለሆኑ እነዚህን ለፍርድ ለማቅረብ ኢትዮጵያውያን ይሄንን ምስል በእያለበት በየቦታው ሼር በማድረግ ለፍትህ ታገሉ። እናመሰግናለን። እንግዲህ ሌላም ይኖራል። ቀስ እያሉ መረጃዎች እንደዚህ ይወጣሉ። እናንተ ብቻ ድምጽ መሆናችሁን ቀጥሉ። እዚህ ጋር የምትመለከቱት ልብስ እንግዲህ ህፃን ሄቨን እንዴት እንደሞተች የአሟሟቷን ሁኔታ የሚገልጽ ነው። ይህ የአገዳደሏን ሁኔታ ለማሳየት የተደረገ ጥረት ነው። እጅግ በጣም ቀፋፊ፣ እጅግ በጣም ሰቅጣጭ፣ ለመናገርም ለመስማትም የሚከብድ ሰይጣን የሚቀናበት የወንጀል አይነት። ሌላው ግን ብዙዎቹን ያስቆጣው የዳኞች ጉዳይ ነው። የአማራ ክልል ዳኞች ማህበር የህፃን ሄቨንን ጉዳይ አስመልክቶ ያልተጠበቀና ጭራሽ ያልታሰበ መግለጫ ወጥቶ ማህበሩም ይህንን መግለጫ የወጣው ከአንድ ሰዓት በፊት ነው። በእኛ ሀገር ወንጀልና ወንጀለኛ የሚዳኝበት ህግና ስርዓት እያልና ጉዳዩንም በዳኝነት አካሉ በይግባኝ እየታየ ባለበት ሁኔታ ከትላንት ጀምሮ ከዳኝነት ነፃነትና ከህግ የበላይነት መርህ ባፈነገጠ መልኩ የሴቶችና ማህበራዊ ጉዳይ ሚኒስትርን ጨምሮ በማህበራዊ ሚዲያ ቅጣት አንሷል። ተከሳሹ ይግባኝ ሊጠይቅበት አይገባምና መሰል ነገሮችን በማናፈስ ዳኞች ህግና ማስረጃን ብቻ መሰረት አድርገው በነፃነት እንዳይሰሩ ያልተገባ ጫናን የሚፈጥር ተግባር እየተፈጸመ የሚገኝ በመሆኑ ይህንን መግለጫ ልናወጣ ተገደናል ይላል። ፍርድ ቤቶች የሚሰጧቸው ውሳኔዎች ስህተት አለባቸው ቢባል እንኳን በተቀመጠው የይግባኝ ስርዓት መሰረት ከሚታረመው በስተቀር ማንኛውም የመንግስት አካልም ሆነ ግለሰብ ሊያከብሯቸው የሚገቡ መሆናቸውን ህገ መንግስታዊ እውቅና ካለው የህግ በላይነት መር መገንዘብ የምንችለው ነው። ይህ ከሆነ ደግሞ ሁላችንም ውሳኔውን ከሰጠውም ሆነ ጉዳዩ በይግባኝነት ከቀረበለት ፍርድ ቤት ትችት ላይ መረባረብ ማቆም ይገባናል። ከይግባኝ መብት አንጻርም በሀገሪቱ በተቋቋሙ ፍርድ ቤቶች በወንጀልም ሆነ በፍትሐብሔር የተፈረደበት ወገን ይግባኝ የመጠየቅ ህገ መንግስታዊ መብት እንዳለው ከህገ መንግስቱ ቀጻያ በቀንፍ ስድር ስር ተመልክቷል። ሆኖም ግን ሚኒስትሩን ጨምሮ ማህበራዊ ሚዲያ ላይ ተከሳሹ ይግባኝ ማቅረብ የለበትም የሚለውን ዘመቻ የሀገሪቷን በህግ የመዳኘት መብትን ዲው ፕሮሰስ ኦፍ ሎ አደጋ ላይ የሚጥልና በይግባኝ የሚመለከተው ፍርድ ቤት ላይ ያልተገባ ጫና በማሳደር የዜጎች ፍትህ የማግኘት መብት የሚጥስ ተግባር ነው እና ሚኒስትሩም ሆነ ሌላ አካል በህፃን ሄቨን ላይ በተፈጸመው ወንጀል ፍርድ ቤቱ የሰጠውን ውሳኔ ስህተት አለበት ብሎ ካመነ በህግ አግባብ እንዲለወጥ መስራት ከሚችሉ እና ይግባኝ ሰሚ ፍርድ ቤትን በነፃነት አከራክረው እንዲወስን ከመፍቀድ ባለፈ የፍርድ ቤቶችን የመወሰን ነፃነት በሚጋፋ መልኩ የሚደረገው የሚዲያ ዘመቻ አግባብነት የለውም ብለን እናምናለን ብሎ በመጨረሻ ማህበሩ በህፃን ሄቨን ላይ የተፈጸመውን ድርጊት በእጅጉ እያወገዘ ለወላጆቿና ለመላው ቤተሰቧ ፈጣሪ መጽናናትን ይሰጥልን ዘንድ እንመኛለን ብሎ መልእክቱን ጨርሶ። እሺ፣ አንድ ጥያቄ ልጠይቃችሁ። በአሰቃቂ መልኩ ተደፍራ የሞተችው ህፃን የአንድ ዳኛ ልጅ ብትሆንስ ይህንን መግለጫ ያወጣል? እስኪ መልሱልኝ እናንተ። ይህንን መግለጫ የሚያወጡ ይመስላችኋል? ግዴታ ችግሩ እንዲገባን እኛ ጋር መፈጸም አለበት። ብቻ ብዙዎችን የሚያስደነገጠ ብዙዎችን የሚያሳዘነ ጉዳይ ሆኗል። ያፌቪና ካይዶሽ እግዚአብሔር አለልሽ፣ እግዚአብሔር ያጽናናሽ። ፍትህ ለትንሿ እህቴ ሄቨን፣ ፍትህ ለትንሿ እህቴ ሄቨን፣ ፍትህ ለትንሿ እህቴ ሄቨን። እባካችሁ አትግደሉ፣ እባካችሁ። እኛ እኮ ትንንሽ ልጆችን ምንም አናውቅም። ህፃናት እንኳ ነፍስ አውቀው ክፉና ደጉን ለይተው በዚህ መልኩ ሲቆረቆሩ፣ አንዳንድ ሰዎች ግን ምን እያደረግን ነው? ምን እየሰራን ነው? ግድ የለም የጊዜ ጉዳይ እንጂ ጉዳዩ እያንዳንዳችን ቤት ይደርሳል። ይህን ወንጀለኛ ከእስር ቤት አስመልጠው ፓስፖርትም ተሰርቶ አልቆለት አሁን ወደ ውጭ ሊወጣ እንደሆነ እየተነገረ ይገኛል። ታሪካዊ ስህተት እንዳይሰራ ከማረሚያ ቤት ውስጥ እዚያው ስልክን እኛ ተቀብለን አናግረናል። ከታራሚው ጋር አይደለም የታሰረው ይሄ ሰው። እኔ በጣም ሞሽላል ሁኛለሁ፣ በጣም ራሴንም አሞኛል። በቃ ሁለተኛ ቀን ነው ከታመመ ብቻውን ነው። እኔ መረጃው ደርሶኛል። አዎ በስልክ ሲጀምር በስልክ የምታወራው በውስጥ መስመር እልክልሃለሁ፣ ስልክ እዚያው ከማረሚያ ቤት ውስጥ ማለት ነው። ስልክ እልክልሃለሁ በውስጥ ማለት ነው። አንድ ይሄ ነው። ሁለተኛ ነገር ወንድምዮ ማለት ነው በብዙ ብር ከፍሎ ሰውየው ካስፈታ በኋላ ፓስፖርት ተዘጋጅቶለታል ወጦ ሊሄድ ማለት ነው። ይሄ ሁሉ መረጃ አለ።
ፓስፖርት ተዘጋጅቶለት እንደተፈታ ቀጥታ ወደ ውጭ ሊወጣ ነው እየተባለ ነው። ይህን መረጃም በስነ ስርዓት እንደ እውነት የባህር ዳር ልጆች፣ እኔ የፉነ ሰላም ልጅ ነኝ፣ እውነት የባህር ዳር ልጆች ይህንን ነገር ሰውየውም ደግሞ ቦታ ቀይሯል። ከቀበሌ 16 ወደ ቀበሌ 9 ሂዷል እየተባለ ነው። ወንድምየው ማለት ነው። ከቀበሌ 16 ወደ ቀበሌ 9 ዛሬ ታይቷል። ባይዘው ዛሬ ከቤቱ ነው የወጣው። ጠዋት ከቤቱ ነው የወጣው። እኔ እንጃ ብቻ ግን እኔ ደግሞ ደውዬ ከቤቱ ነው የወጣው። አዎ ግን ወደ ቀበሌ ዛሬ ጠዋት ከቤቱ ነው የወጣው። ዛሬ ጠዋት ከቤቱ ነው የወጣው። አዎ ጠዋት ላይ ከአራት ሰዓት አካባቢ ቀበሌ 9 ምናምን ታይቷል በመኪና በጥቁር መኪና ሆቴል ቀይሯል ተብሏል። አዎ እንደዚያ የሚባል መረጃ አለ እና ይህንን ነገር እውነት እንደው ተረባርበን በቃ የዚችን ህፃን ልጅ ደም እኛ መመለስ አለብን። በቃ በተለይ ወጣቶች በተለይ ስለዚህ ይህ ሰውዬ እኮ ወደ አዲስ አበባም ሊመጣ ይችላል። ወንድም እየዋለ ለማረሚያ ቤት ኃላፊው እንግዲህ ምክንያቱም ቀበሌ ዘጠኝ ላይ ከታየ ወደ ሪፖርት እየሄደም ሊሆን ይችላል። ወደ አውሮፕላን ቀበሌ 9 ላይ ታይቷል። አራት ሰዓት ተኩል አካባቢ ቀበሌ 9 ታይቷል። እና አራት ሰዓት ላይ ይህንን ነገር እኛ ተረባርበን ከማረሚያ ቤት ሲወጣ ቀጥታ ሰው ማረሚያ ቤት ላይ ማለት ነው ቀጥታ በቃ ይህንን ልጅ ዘው ላይ ሹት መምታት አለብን። እንግዲህ እንደሰማችሁት ነው። እንግዲህ እነዚህ ወንጀለኞች ለማምለጥ መንገድ እየፈለጉ እንደሆነ መረጃዎች እየጠቆሙ ነው። በጥቁር መኪና ታይቷል ከተባለ እንዴት ሰው ዝም አለ? አይኖ በእርግጥ ሁሉም ነገር እንደምናወራው ቀላል አይደለም። እንግዲህ ይሄ ሰው ባህር ዳር ቀበሌ 9 አካባቢ ታይቷል ከተባለ ስለዚህ ዘሪ ሴምሲንግ የሆነ ነገር አለ ማለት ነው። ወደ ኤርፖርት ለመሄድ እያኮበኮበ ነው ማለት ነው። ስለዚህ ይሄ ሰው አሁን ከሀገር ሊወጣ ይችላል። ምክንያቱም እነሱ ሁሉ ነገር አላቸው። የሰው ደም አፍስሰውና አስፈስሰው በሰላም ከሀገር ወጥተው ሊኖሩ ማለት ነው። አስቡት። እና ሁላችሁም ጥንቃቄ ማድረግ አለባችሁ፣ በንቃት መከታተል አለባችሁ፣ ታሪካዊ ስህተት እንዳይሰራ። እንግዲህ እዚህ ጋር የምትመለከቱት ገዳዩ ማለት ነው ፓስፖርት በስሙ ተሰርቶ ጨርሰውለታል። ልክ ከእስር ቤት እንደተፈታ ወደ ውጭ ሊልኩትም ዝግጅታቸውን ጨርሰዋል። እንደ መረጃው ከሆነ ከተፈታ በኋላ ፓስፖርት ተዘጋጅቶለታል ወጦ ሊሄድ ማለት ነው። ይሄ ሁሉ መረጃ አለ። ከዚህ ጋር ተያይዞም አንዳንድ መረጃዎች እየወጡ ያሉት እስረኛው አመለጠን ጠፋን በሚል ተልካሻ ምክንያት ልጁን ሊያስወጡት እንዳሰቡ እየተነገረ ይገኛል። የባህር ዳር ከተማ አስተዳደር ወንጀለኛው ጌትነት ከእስር ቤት አምልጦ እንደነበር አስታወቀ። ይህንን ቪዲዮ ኮፒ ሊንክና ሼር እያደረጋችሁ ለሁሉም አድርሱት። ከመጨረሻው አዳምጦኝ የባህር ዳር ከተማ አስተዳደር ዛሬ ባወጣው መግለጫም ከዚህ በፊትም ማዘናችንን ገልጸን ነበር፣ አሁንም በድጋሚም እናዝናለን። ይህ ድርጊት እኛ ከተማ በመፈጠሩም የባህር ዳር ከተማና ሕዝብን የማይወክል ድርጊት ነው የተፈጸመው። ከህግ አኳያ የይግባኝ ሁኔታን በተመለከተ ከሚመለከታቸው አካላት ጋር በመሆን በትኩረት የምንከታተለው ጉዳይ ነው። ባህር ዳር ላይ ተፈጥሮ በነበረው ችግር ምክንያት ከእስር ቤት አምልጦ የነበረ ሲሆን በከፍተኛ ትኩረት በድጋሚ እንዲያዝም አድርገናል ያሉ ሲሆን የተፈረደበት ፍርድም ተገቢ ነው ብለን አናምንም፣ ከሚመለከታቸው አካላት ጋር እንሰራለን የሚል መግለጫውን ነው ይዞ የወጣው። ህፃን ሄቨን ላይ እንደዚህ አይነት አሰቃቂ ጾታዊ ጥቃት ፈጽሞ ህይወቷ እንዳልፍ ያደረገው ግለሰብ ከማረሚያ ቤት አምልጦ እንደነበረ ታውቋል። ይሄ ግለሰብ ማለት ነው። ይህም የታወቀው የባህር ዳር ከተማ አስተዳደር ሴቶች ህፃናትና ማህበራዊ ጉዳይ መምሪያ ባወጣው መግለጫ ላይ ነው። እናም መግለጫው እንዲህ ይላል። ከተማ አስተዳደሩ ጉዳዩን በጥብቅ ለመከታተል ባለው ጽኑ አቋም ክልሉን ባጋጠመው ቀውስ ወንጀለኛው ከማረሚያ ቤት አምልጦ የወጣ መሆኑ እንደታወቀ በልዩ ሁኔታ የጸጥታ ኃይሉ ክትትል እንዲያደርግ አመራር ተሰጥቶ ወንጀለኛው ተይዞ በድጋሚ ወደ ማረሚያ ቤት እንዲገባ ተደርጓል ይላል። አመለጠን በሚል ሰበብ ልጁን እንግዲህ ለማስወጣት የታሰበ ነገር ነው፣ ምንም ጥያቄ የለው። ጭራሽ ከሀገር ወጡ በሚዲያ ላይ እየመጣ የብዙ ህፃናትን፣ የብዙ እናቶችን፣ የብዙ ሰዎችን ልብ ነው የሚሰብረው። ተመልከቱ፣ እሱ እጁ ረጅም ስለሆነ የታሰረበት እስር ቤት ለብቻው፣ ምግብ የሚመጣለት ለብቻው፣ የሚቀለብ ለብቻው። ከታራሚው ጋር አይደለም የታሰረው፣ ብቻውን ነው። ታዲያ እስር ቤት አይደለማ ያለው፣ እንዲህ መዝናናት ላይ ነው ያለው። ለማንኛውም የሚመለከተው አካል ጉዳዩን በቅርበት አጣርቶ ይሄንን ነገር ይድረስበት። ፍትህ ማግኘት እፈልጋለሁ። ህጉ አስተኝቶ እየቀለበ ነው። በጣም ወፍሯን። አንተ ዲቃላ ልጅ፣ አንተ ሸርምጣ ልጅ፣ ማልወጣ መስሎች ነው እያለ ይለኛል። እና ስድብ አለ፣ ውጭ ላይ ማስፈራሪያ በጣም ከባድ ነው። በየቦታው ቁሞ ነው ያሉት የእነሱ ቤተሰቦች። እና ያሳዝናል በጣም። እኔ እህታችሁ አይደለሁም? እች ህፃን ልጃችሁ አይደለችም? አገሬ አይደለም ባህር ዳር መኖር አልችልም ማለት ነው። እናንተ እኮ ነው ያገለበት። እንግዲህ እንደሰማችሁት ነው። ኃይለኛ የሆነ ጠበቃ ቀጥረው ችሎት ፊት ስትቀርብ እያሸማቀቋት፣ እየሰደቧት መቼም እርግጠኛ ነኝ ብዙዎቻችሁ ሰምታችሁታል። እንደዚህ አይነት ጨካኝ ግን እስር ቤት አስገብቶ መቀለብ ፍትሃዊ ነው ትላላችሁ? ይሄ ወንጀል ግን ሳውዲ አረቢያ ቢሆን፣ ይሄ ወንጀል ግን ዱባይ ውስጥ ቢሆን አቤት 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 የቅጣት ልክ ያሳዩት ነበር። ድጋሚ እንደማይለመደው አድርገው ይቀጡት ነበር። ግን ምን ዋጋ አለው?
አይሆንም እንጂ ቢሆን ኖሮ የኔ ምኞት እንደዚህ ነበር። ልጇን የበላባትን ያንን ሰው አስተላልፈው ለእናትየው አመጣ። ከዛ እናትየው ልጇን እንደበላባት አድርጋ ከፈለገች ትብላው ከፈለገች እንደፈለገች ታድርገው፣ ግን አስተላልፎ ለዚህች እናት መስጠት። እሷ መቀጣት ያለበትን ሁሉ ታውቀዋለች። ልጇን እንደበላባት አድርጋ የሚገባውን ቅጣት ትሰጠዋል። የፈጸመባትን ሁሉ በደል እንዴት እንደምታስከፍለው እሷ ብቻ ናት የምታውቀው። አይኖ ይሄ በታምር እንደማይሆን አውቃለሁ፣ ግን ቢሆን ደስ አይላችሁ? በነገራችን ላይ ከዚህ ከመደፈር ጋር ተያይዞ ይሄ የመጀመሪያው እንዳይመስላችሁ፣ እጅግ በጣም ብዙ ዘግናኝ የመደፈር ሙከራዎች ከዚህ በፊትም ተደርገዋል። ኢትዮጵያውያን ህፃናት ልጆቻችን አደጋ ላይ ናቸው። የኢትዮጵያ ልጆቻችን እጅግ አደገኛ የሆነ ሁኔታ ውስጥ ናቸው። ህፃን ሀሴት ከዚህ ቀደም ተደፍራ ፍርዱ ከዛሬ ከአንድ ወር ከ15 ቀን ተካሄዶ ደፋሪው በነፃ ሊሰናበት ችሏል። ተመልከቱ። ነገር ግን አሁን ላይ የኢትዮጵያ ህፃናት በሙሉ አደጋ ላይ ናቸው። ወላጆች ልጅ አለኝ ነገ ይሄ በእኔ ነው የምትሉ ሰዎች ካላችሁ ይሄ ቪዲዮ ሁላችሁንም ይመለከታልና ሸር እያደረጋችሁ ለሁሉም አድርሱ። ሌላው እንደዚህ አይነት ነገር በቀልድ መልኩም እንዳትሰሩ አስጠንቅቄ ነግራችኋል። አይን ወንድሜ፣ ችግር ይገባናል፣ ስሜትህን እንረዳዋለን። ነገር ግን በህፃን ልጅ ፊት እንደዚህ አይነት ነገር መስራት ተገቢ አይደለም። ልጅ ምንድን ነው ከዚህ የምትማረው? እስኪ ንገረኝ። ለልጅ ምንድን ነው የምታስተምራት? በደልን፣ ጭካኔን አእምሯ ውስጥ ሁሌ እያሰበች ስለመደፈር እንድትኖር? ወላጆች ለልጆቻችሁ ጥንቃቄ ማድረግ ያለባችሁ ከእናንተ በላይ ማንም የለም። እንደነዚህ አይነት ቪዲዮዎችን አታሳዩቸው። ህፃናት የሚያዩት ቪዲዮ አለ፣ ህፃናት የማያዩት ቪዲዮ አለ። ምን ሆናችሁ ነው? ሀዘናችሁን ልቅሷችሁን ደበቅ ብላችሁ ወደ ጓዳ ገብታችሁ? አሁን ከሆነብን ይልቅ ቀጣይ የሚመጣብን ደግሞ ከዚህ በላይ ይብሳል። ምክንያቱም ማንም ሰው የፈለገውን አድርጎ ተገቢውን የሆነ ፍርድ ካላገኘ እየባሰ እየባሰ ነው የሚመጣው። ምንም ለውጥ አይኖርም። በዚህ ጉዳይ በጣም ብዙ አርቲስቶች ፍትህ እየጠየቁ ይገኛሉ። የብዙ ህፃናት ነፍስ በእንዲህ አይነት ጭካኔ ተነጥቋል። ፍትህ ለህፃናት፣ ፍትህ ለሴት ልጅ፣ ፍትህ ለሄቨን። ሌላ ሁላችሁም የምታውቋት ቬሮኒካም በተሰበረ ልብ ፍትህ ብላለች። ዛሬ የመጣሁት እንደሌላ ጊዜ ብዙ ተከታይ ምናልባት ስላለኝ ድምፅ በሆን ይደርሳል፣ ምናልባት የሚመለከተው አካል ጋር ቪዲዮ ከደረሰ ብዬ አስቤ አይደለም። ዛሬ የመጣሁት ሰው ስለሆንኩ ስላመመኝ፣ በጣም ስላመመኝ። ዛሬ መስራት ያሉብኝ ስራዎች ነበሩ፣ መሄድ ግን አልቻልኩም። ለምን ሰው መሆን ይጠበቅብሃል? ይሄ ስሜት እንዲሰማ ይሄ ህመም እንዲያመህ ወንድ መሆን አይደለም የሚጠበቅብህ፣ ሴት መሆን አይደለም የሚጠበቅብሽ፣ ትግሬ፣ ኦሮሞ፣ አማራ መሆን አይደለም የሚጠበቅብሽ፣ ወይም ፖለቲከኛ መሆን አይደለም፣ ሰው መሆን ነው የሚጠበቅብን። ምናልባት ሁለት ተከታይ እንኳን ብትኖረኝ፣ ምንም አይነት እውቅና ባይኖረኝ እምጮህበት ጉዳይ ማለት አሁን ህፃን ሄቨን ላይ የተፈጠረው ጉዳይ ነው። ይኸውላችሁ ፊልም እናያለን አይደል? አንድ ተበዳይ የሚደርስበትን በደል እያየን ጮኸን አንናገር ነገር ኦልሬዲ ፊልም ነው። እንደዚህ አድርገው እንደዚህ እሱ ነው በዳዩ ቅጡት እንደዚህ አድርጉ ጠዋቂ ብለን እንዳንናገር ነገር ፊልም ነው። እሱ ስሜት አለ አይደለ? ይሄ ደግሞ ሪል ሆነ፣ ይሄ ደግሞ እውነት ነው። ይሄ ሪል ላይፍ ነው፣ እውነተኛ ታሪክ ነው። ስለ በዳዩ እኔ ማውራት አልፈልግም። ስማ፣ እኔ አላወራም ስለ እሱ። እኔ ማውራው ስለ እህቶቹ፣ ስለ እናቱ። ይህን ነገር ሰምታ ለደባበሰችለት እናት፣ ይህን ነገር ሰምታ ለሸፋፈነችለት እህት አባት ይሄን በደል ቢፈጽመው እግዚአብሔር ምስክሬ ነው። እኔ ነኝ ማሳሰረው፣ እኔ ነኝ ፍትህ ጠያቂዋ መሆኑ። ተበዳዩ አይደለች። ወንድም ኖሮኝ ወንድም ይሄን ቢፈጽመው እኔ ነኝ የምጮኸው፣ እኔ ነኝ የምናገረው። እንዴት አስቻለሽ እናቴ? እንግዲህ ሁላችሁም እንደምታውቁት ቬሮኒካ አዳነ በጣም አብዝታ የምትወደው አባቷ ነው።
አባቴም እንኳን ቢሆን እንደዚህ አይነት ወንጀል ፈጽሞ ባገኘው ቀድሜ እኔ ነኝ የማሳስረው። እንዴት አስችሉኝ ሸፋፍኛ አስቀምጠዋለሁ። የገዳይ እናት የገዳይ እህት እንዴት አስቻላችሁ የሚል መሪር የሆነ መልእክት ነው ያስተላለፈችው። ምክንያቱም ይህን ያልንበት ዋናው ምክንያት የልጅቷ አሰቃቂ አገዳደል ነው። አሰቃቂውን እውነት ደግሞ ብነግር ማለት ነው ህፃኗን ያጠበቻት የሰውየው ልጅ መሆኑን ብትሰማ ደግሞ ምን ይሰማል? የአስራ አምስት ዓመት የራሱ ልጅ ናት ያጠበቻት። በእውነት የራሱ የደፋሪው ልጅ ናት ህፃኗን ያጠበቻት በሳፋ አርጋ እንትን በረኪና ሁሉ ተጠቅማለች። ያ ማለት እኔ ስረዳው ቤተሰቦቹ እንዳለ ጭካኔ ያስተምሯቸዋል። ያ ሁላችንም ዛሬ በተፈጠረው ነገር ሁላችንም አዝነናል። ምን ላለክስና ምን ነገር አይደለም የመጣሁት ግን የሆነ አልችላልኩም ጌታን በቃ ብዙ ነገር እንሰማኝ ጌታን ከቀን ጀምሮ ዝም ብዬ ሳይሆን ነበረ ግን የሆነ ሆዴ ምንም አልችላለኝ። ማማ ብትሆንስ ልጅ ብትሆንስ አስቦችሁ ግን በቃ አያስችልም። በጣም የሚያሳዝነው በጣም የሚያሳፍረው እች የምታክል ልጅ እች የምታክል ልጅ ገሎ በምላድ በጣም የሚያስጠላው እግዚአብሔር። እኛ ሀገር ህግ የለም ሰው የለም ለማን እንናገርሽ? ወዴት እንሂድሽ? ወዴት ለአምስት አመት ልጅ ለሰባት አመት ልጅ ፍትህ እንፈልግ? ወዴት እንሂድ? ወዴት ይሂድን ነው ወገን? ለሰው ካልተሳሰብን ለሰው ካልተዛዘን ወዴት እንሂድ? እሺ ምን እንሁን? ማን አለን እኛ? ፍትህ በጠየቀ ከኛ ሀገር ውጭ መኖር አለብን? ከዚህ ሀገር ውጭ የት እንሂድ? የት እንደበቅ? አገራችን አንድ ናት። አሁን እሱ አይታሰርም፣ ተንቀባሮ ይኖራል፣ ከዛ በኋላ ይወጣል ምናምን ነገር፣ ከዛ እንደፈለገበት እኔ 25 ዓመት ነው የምታሰረው ብሎ ማንኛውንም ሴት እየሄደ ይደፍራል ማለት ነው። ማንኛውንም ህፃን እየሄደ ይደፍራል ማለት ነው። ምን ይታወቃል ልጆቹ ራሱ እየደፈረ ቢሆን እግዚአብሔርን ምን አይነት ስብና ያለን። እሷም ብዙዎቻችሁ እንደምታውቁት ከዚህ በፊት እንደዚህ የመደፈር አደጋ ደርሶባታል። ህይወቷንም እንግዲህ በኢቤስ ላይ ተናግራለች። እሱንም እያስታወሰች ነው ይህንን ነገር ለመናገር የሞከረችው። ዘመቻ መጀመር አለበት። ስራ ማቆም አድማ ለምን አይጀምር? ሴቶች አሁን ልክ ይሄ ነገር ሲሰማ ከነገ ከሰኞ ጀምሮ የሆኑ በቃ ስራ አንገባም፣ ሴቶች የመንግስት ሰራተኞች ስራ አንገባም። መንግስት እንዲህ አይነት የሚታይ ለውጥ ይስጠን ለምን አይባል? ይህን እያወራን ባለበት ሰዓት ህንድ ውስጥ ካልካታ የሚባል ግዛት ውስጥ አንዲት የህክምና ባለሙያ ዶክተር ከስራ ስትመለስ ጠብቀው በነውረኞች ተደፍራ ተገድላለች። ያንን ምክንያት በማድረግ ካልካታ የሚባሉ የህንድ ግዛት ውስጥ ያሉ ዶክተሮችም፣ ነርሶች፣ ሁሉም የጤና ባለሙያዎች ስራ ማቆም አድማ አድርገዋል። ስለዚህ ያቺ የህንድ ክፍለ ሀገር አሁን የጤና አገልግሎት የለውም ማለት ነው። ያን ጊዜ ሳይወድ በግዱ መንግስት ምንድን ነው መደረግ ያለበት? በደንብ መፍጠር ትችላለህ። በቃ መቆጣት አለበት ማህበረሰብ በደንብ። ያንን ካላደረግ ይሄ ለዘብተኝነት በጣም አንድ ሰሞን ይጮሃል ይለመዳል። እና ይሄም ባ እንደባከነ ይቀራል። ሌላ ደግሞ ሌላ የምታለቅስ መከረኛ ሌላ እናት ወይ ሌላ አባት እንሰማለን። ነይ መጫወቱ ይቅርብሽ፣ ነገር ተበላሽቷል። ሁሉም ሆነ አስከፊ። አንድ ነገር ብትሆኝ ፍትህ ላይ ሰጠን ድንገት ስለሚችል ከስሬ እንዳጠፊ። ኧረ ፍትህ ዳኛ ወዴት አለ? ለዚህ ነው ወላጆች ሁሉ በስጋት ውስጥ ናቸው። እናቶቻችን በጣም እየሰጉ ነው ለልጆቻቸው ያልኳቸው። ለዚህ ነው ሰይጣን እንኳን ሊሰራው የማይችለው። በእውነት ሰይጣን ራሱ አይቶ በስራችን የሚገረም ነው የሚመስለኝ። የተንኮላችን እድገት፣ የክፋታችን ትልቅነት እጅግ በጣም ነው የሚገርመው። ለማንኛውም እንግዲህ እችን ምስኪን እናት አንድ ዓመት ሙሉ እንድትሰቃይ ምክንያት ከሆኑት መካከል አንዱ ይሄ ጠበቃ ነበር። ይሄ ጠበቃ እንግዲህ ከገዳይ ጎን ሆኖ እች እናት ፍትህ እንዳታገኝ፣ ገዳዩ ግን እንዲፈታ ጥረት ሲያደርግ የነበረው ጠበቃ እሱ ነው። እኔ የምለው ጠበቃው ግን ምን ብሎ ተከራክሮለት ይሆን? ልጅ የለውም የእኔ ልጅ ብትሆንስ ብሎ አያስብም? እኔ ግን በጣም የገረመኝ ይሄ ጠበቃ የተባለውም ወንድም የተባለው ራሱ ገዳዩም ራሱ በዳዩም አንድ አይነት ናቸው። ተመሳሳይ ከለር ነው ያላቸው። አይገርም? አንድ አይነት። አቤት ጭካኔ! አቤት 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 አቤት!
ፈጣሪ ግን ምን ይለን ይሆን? You have to talk about what is going on in Ethiopia right now because there is a chance that a man who brutally hurt and unalived a 7-year-old child will be free again very soon. Some of the details I want to talk about are incredibly horrific and graphic, so if you cannot listen to that right now, I understand. እንግዲህ እንደሰማችሁት ከኢትዮጵያም አልፎ በዓለም አደባባይ ይሄ ነገር እየተሰማ እየተዘገበ ነው ያለው። ኢትዮጵያ ላይ አንዲት የ7 አመት ህፃን ልጅ ተደፈራለችና እንደዚህ አይነት ነገር ድጋሚ እንዳይከሰት እኛም ድምጽ እንሆናለን የሚሉ ድምጾች በጣም በርክተዋል። Their single mom who you can see up here. They live next to a woman who was either related to Heaven's mom or a very close family acquaintance. That is something I can really find out due to translation issues. But yeah, this man right here was the husband of that woman, the woman who was apparently related to Heaven's mom. That couple also had multiple children and they usually played with Heaven and her sister. Just like many days, Heaven's mom, who was a nurse, had to go to work because she knew that family and she knew that other mom and she was related to her or either, you know, related or acquainted, you know what I mean. She trusted her with watching over her children. ስለዚህ የሚመለከተው አካል ነገሩችላ ባለማለት የህዝቡን ድምጽ በመስማት ክለኛ ፍርድ ፍትህ ልታገኝ ይገባል። ፈጣሪ ሆይ የሆነብንን ሁሉ አስብ። ፈጣሪ ከእንደዚህ አይነት አደጋ እናንተንም ልጆቻችሁንም ይጠብቅ። ለዛሬ ያቀርብኩላችሁ ይሄንን ይመስል ነበር። ፈጣሪ ይባርካችሁ።